como Abraham. Amén. Bizu Bapak Cik Aula Makarios Berakyo Bapak Belai Madal Kita kekeru yang memperolehkah Anak Kelesa Lain yang terjahir Kehanat Abah Tujib Di kawanta Bita Kristian Ahal Diakonat Wendu Muci Bazihim Kedus Sifra Ziyarihir Besatkan Dej Yata Selesa Cik የቤተ ክርስቲያን ጌቶቿ ምእመናን አባቶች እናቶች ወንድሞችና እህቶች እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን እንደምን አላችሁ ሰማይን ያለ ምሰሶ የዘረጋ ከነግሱ ምድርን በውሃ ላይ ያጸና ከነልሱ ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብረ ምስጋና ይግባል። ረድኤተ እግዚአብሔርን አጋዥ በማድረግ ሞቱን ይናገራል በሚል ኃይለ ቃል ወበእንቲ አሁ መውቶ አዲ ተናገረ። ሞቶ እንኳን ሳለ ይናገራል ተናገረ በሚል የብርሃነ ዓለም ቅዱስ ጳውሎስን ቃል በዕብራውያን ምዕራፍ 11 ቁጥር 4 ላይ ለተወሰኑ ደቂቃዎች ብቻ እንማማራለን። ሰው ለሰው አስተዋሽ ነው። ሰው ለሰው አሳሳቢ ነው። በልቡናም የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔ የምናገረው ማስተዋልና ምስጢሩን እንዲያደለኝ አንደበቴንም እንዲያከናውን ሁልጊዜ በጸሎታችሁ አስቡ። የቃሉ የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኖር ያላችሁበትን ስፍራ እወቁ። የጽድቅን ቃል የወንጌልን ዜና ደስ በሚያሰኙ ጆሮዎች አድምጡ። የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የናንተንም ይባርክልን። ለአንድ 30 ደቂቃ ያህል በዚህ ቃል እንማራለን። ሞቶም ይናገራል። ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ ስለ እምነት ይናገራል። ለዛ ምሳሌ አርጎ ካቀረባቸው ውስጥ የሚገርመው አዳምና ሔዋንን እንኳ ሳይጠቅስ አቤልን ነው የጠቀሰው። የአቤልን ታሪክ ደግሞ የምታውቁት በወንድሙ በቃየል የተገደለ ነው። ሐዋርያው እንዲህ ይላል፣ አምላካችን መንፈስ ቅዱስ በእኔ በእናንተ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናያቸውንም ነገሮች የሚያስረዳ ነው ይላል። ለሽማግሌዎች የተመሰከረላቸው በዚህ ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ይህን ደግማችሁ ልትናገሩ እሻለሁ። የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ምንድነው ያለው? የሚታዩት
ነገሮች ከመታዩት አይደለም የሚታየው ግዛፍ ከማይታየው ከእግዚአብሔር ነው እግዚአብሔር አይታየው አየር አለ የለም አሁን አለ የለም በምን አውቃችሁ አይታችሁ አይደለም አይታችሁ አይደለም ስላለ ስላወቃችሁ ሳይንስ ይሄን በሚዛን ይለካው አይችልም የሰው ክብደት በሚዛን ይታወቃል ከምድር እስከ ፀሐይ ርቀቱ ይታወቃል እስከ ጨረቃ ያለው ተለክቷል ብዙ ምርምሮች ባለም ላይ አሉ ብዙ ሰዎች እግዚአብሔር የለም ሲሉ የነበሩ ሰዎች ሁሉ አሁን ይሄን ቅዱስ ጳውሎስ የነገረን ይህ ዓለም ከሚታየው ነገር ሳይሆን ከማይታየው ነው በሚል ማረጋገጫ ብዙ ፕሮፎች ወጥተዋል ከነዛ ውስጥ ለመጥቀስ እንደዙ ብሎ ለማስታወስ ኮስሞሎጂካል proof argument ምንድነው? የኮስሞሎጂካል proof argument ምንድነው? ለምሳሌ cosmos ይሄ ዓለም ለምሳሌ ፀሐይ አለች ቀን ፕሮግራምድ ጨረቃ በሌሊት ስለዚህ ይሄንን ስናይ ምድር በላይ ያለው ነገር ሁሉ ስንመረከር ይሄ ዝም ብሎ የመጣ አይደለምና አንድ ፈጣሪ አለ የሚል ደረጃ ላይ ደርሰዋል ክብርና ምስጋና ለስላሴ ነው ሁለተኛው ወሳኙ ስለእምነት ማረጋገጫ ሆኖ ያለው intelligent proof argument ነው designed argument ይባላል ሁሉ ነገር ተስተካክሎ እቺ ቤተ ክርስቲያን ከአራት እስከ ስድስት ወር በሆነ እንዲያርጋችሁ ሰርታችኋል ቅዱስ ገብርኤል ይጠብቃችሁ ቅዱስ አርሴማ ትለያችሁ በረከቱ ለሁላችን ይደር ያምላካችን ይሄን ስናየው ተስተካክሎ ተሰርቷል የሰሩት መሐንዲሶች አሉ ሰማይን ማሰራው ምድርን ማሰራ ፀራሃይን ማናረገ ጨረቃን ማናደረገ እኔና እናንተ ራሱ ተስተካክለን እንድንሆን ማናደረገ አንድ ትልቅ ቢልዲንግ በውስጡ መብራት አለው የተለያዩ ክፍሎች አሉ ያን ያደረገ አንድ ኢንጂነር አለ ስለዚህ ባለም የታወቀ ነው ስለዚህ ቹም ዓለም ዝም ብላ አልመጣችም ሁሉን ያደረገ እግዚአብሔር የሚባል አምላክ እንዳለ ዓለም ሳይቀር እየደረሰበት ይገኛል ክብርም ስጋና ለስላሴ ይሁን እነዚህ ቅዱስ ጳውሎስ የጻፈውን የተመረኮዙ ናቸው የሚታየው ነገር ከሚታዩት አይደለም ስለዚህ እምነት ያንን የሚያስረግጥ ማረጋገጫ ነው ይላል ለማንኛውም ትምርታችን ርዕሱ ምን ነበር ሞቶም ይናገራል ቁጥር 4 ላይ ያለው እንዲህ ይላል ቅዱስ ጳውሎስ በረከቱ ይደርብን አቤል ከቃየን ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት ሞቶም ሳለ በመስዋዕቱ እስካሁን ይናገራል አሁን እንዴ ተባለ ማን ነው አቤል ሞቶም ሳለ በመስዋዕቱ ይናገራል ይህ አቤል በእምነት እንዳደረገው ቅዱስ ጳውሎስ ሲናገር ይህንንም የተረጎመው ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና በ36 ክፍሎች ሲተነትን የአቤልን ነገር እጅግ አድርጎ ያነሳዋል። በእምነት በተአምኖ ሐየሰ መስዋዕተ አቤል እም ዘቃየል ዘርአ ለእግዚአብሔር አቤል በእምነት ያቀረበው መስዋዕት አቤል ካቀረበው ለእግዚአብሔር ካገባው ከቃየል ይልቅ የአቤል መስዋዕት የተመረጠ ሆነ ይላል ለምን መስዋዕት እንዳቀረቡ ዘፍጥረት ምዕራፍ 4 ላይ ያለው ታሪክ አቤልና ቃየል የሚባሉ ሰዎች እንዳሉ ቃየል አቤል እንደገደለው እንጂ ዝርዝር ነገር የለም ታሪኩ እንዲህ ነው አዳምና ሔዋን ሲወልዱ መንታ ይወልዳሉ መጀመሪያ የወለዱት ማን ነው ማን ነው መጀመሪያ የወለዱት? አዳምና ሔዋን
መጀመሪያ የወለዱት ማን ነው? መንታ መንታ ነበር። ማን ነው የወለዱት? ማን ነው ታላቅ? አየል ነው ቃየል ነው? ቃየል። እሺ ከማን ጋር ተወለደ? ከአቤል ጋር። መጽሐፍ ቅዱሳዊ ቆታችሁንም መገምገም ያስፈልጋችኋል። መጀመሪያ የተወለዱት ቃየልና ሉድ የተባለች ሴት ናት። ሁለተኛ የወለዱት አቤልንና አቅሌማ የተባለች ሴት ነው። አዳምና ሔዋን ልጆቻቸውን ማጋባት ሲፈልጉ በአንድ ጊዜ በማህፀን ያደሩትን ከማጋባት ይልቅ ከአቤል ጋር የተወለደችውን አቅሌማ ከቃይል ጋር፣ ከቃይል ጋር የተወለደችውን ሉድ ደግሞ ከአቤል ጋር። ቃይል ሉድ ቆንጆ ስለሆነች እኔ ማግባት የምፈልገው ከኔ ጋር የተወለደችውን ሉድ ነው እንጂ አቅሌማን ማግባት አልፈልግም ብሎ የመልክ ምርጫ አቀረበ። መስዋዕት አቅርቡ አላቸው አዳም አባታቸው። መስዋዕት አቅርባችሁ መስዋዕቱን እግዚአብሔር የበላለት ከሰማይ ወርዶ እሳት አውርዶ የበላለት እሱ እንግዲህ ሉድን ያግባ አላቸው። ስራቸው ምን እንደሆነ መጽሐፍ ቅዱሱ ከመስዋዕታቸው ይናገራል። መስዋዕት አቀረቡ። አሁን እዚህ የሚነግረን አቤል በመስዋዕቱ ይናገራል። ሞቶ ሳፋ አቤል ያቀረበው ምጽዋት ምንድን ነው? ቃየልስ ምን ይዞ መጣ? አቤል ማለት የስሙ ትርጉም ደመና፣ አንድም በግ፣ ጥሩ በግ እንደማለት ነው። የስሙ ትርጉም ራሱ አቤል ደመና ማለት ነው። ቃየል ማለት ደግሞ ገበሬ እንደማለት ነው፣ ወይም በኩረ ቀታሊያን ተብሎ ይጠራል። በሌላ ትርጉም የገዳዎች ሁሉ ታላቅ። ምን መስዋዕት አቀረቡ? እዚህ ጋር ያላቸው ንገሩ። አቤል ምን አቀረበ? ምን አቀረበ? ነጭ በግ። ቃየል ምን አቀረበ? ሴቶች ስንዴን ያቀረበው። ተው ተው፣ ጳጳስ ፊት ነው የምትናገሩት፣ ሊቃውንት ፊት ነው። ቃየል እንክርዳድ ነው ያቀረበው። ከስንዴ ቢያቀርብ ኖሮማ ጥሩ ነበር። አቤል እንዲህ አለ፣ እግዚአብሔር ንጹህ ነው፣ ንጹህ መስዋዕት ያስፈልገዋል። ስለዚህ ንጹህ የሆነው መስዋዕት ብሎ ከበጎቹ ግልገሎች ከጠቦት መርጦ ፀውሩ ያላረረ ጥፍሩ ያልዘረዘረ ቀንዱ ያልከረከረውን አምጥቶ እግዚአብሔር ንጹህ ባህሪ ነው እና ይሄን ንጹህ መስዋዕት አቀርባለሁ ብሎ በጊዜው መጣ። ቃየል ደግሞ ምን እሳት ወርዶ ሊበላው እግዚአብሔር አይበላው አለና ንጹህ ስንዴ እያለ ገበሬ ነው ንጹህ ስንዴ እያለው ሲናሩን እንክርዳዱን ይዞ መጣ። አሁን ምንድን ነው የሚለው? መስዋዕቱን እግዚአብሔር የአቤልንና የቃየልን መስዋዕት ለማየት ወረደ። አየም፣ የወደደው የአቤልን ነው፣ የቃየልን ተጸየፈው። የአቤልን መስዋዕት ግን ወደደው። ላይለ አቤል ሰ ወላይለ መስዋዕቱ ነጸረ እግዚአብሔር። እግዚአብሔር የአቤልን መስዋዕት አየ፣ ወደደ። የቃየልን መስዋዕት አየ፣ ጠላው። ለምን ጠላው? የቃየል ምን ነበር ይዞ መምጣት የነበረበት? ምን ነበር ይዞ መምጣት የነበረበት? ጤፍ። ጤፍ ይዞ ቢመጣስ? ጤፍ ጥሩ ነው አይደል? ጤፍ ይዞ ቢመጣስ ነው? የብሉይ መምህራንም እዚህ ካሉ አንድምታው በዚህ መልክ ላይ ያስቀምጠው ይችላል። ግን ምን ይዞ ቢመጣ መስዋዕቱን ይቀበልለት ነበረ? ቃየል ንጹህ ጤፍ፣ ንጹህ ባቄላ፣ ንጹህ ገብስ ወይስ ንጹህ ስንዴ? ንጹህ ስንዴ። ለምን? መስዋዕት ነው። የመስዋዕት ሁሉ ምስጢር ወደፊት የሚታየው የሁላችን አምላክ ኢየሱስ ነው። አቤል እኮ ያንን ነጭ በግ ሲያመጣ አንተ ብሎ ዮሐንስ መጥምቀ መለኮት ጌታ ከገሊላ
ጌታ ሲመጣ ምን አለው? ከለቀጠላችሁ ተናገሩ ሁላችሁ። ጌታ ሲመጣ ዮሐንስ የተናገረው ነው የምትሉት። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። በግ ሆኖ መስዋዕት ሆነልን። የአብርሃም ደግ አብርሃም ልጁ ይስሐቅን በሞሪያ ተራራ መስዋዕት ሊያደርገው ወጣ ጊዜ በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምራ ስታዩ ይዞት ወጣ። መስዋዕት የለም፣ ይስሐቅ ተሸክሞ ይወጣል መሰዊያውን። ከዛ በኋላ አባቱን ጠየቀው። አባቴ አብርሃም እንጨቱን ይዘናል፣ መሰዊያውን ይዘናል፣ እሳቱን ይዘናል፣ የታለ መስዋዕቱ አለው። ልጄ ይስሐቅ መስዋዕቱንማ እግዚአብሔር ያሰናዳል አለው። ለምን አብርሃም ያውቃል በደንቡ ልጁ ይስሐቅ ነው የሚሰዋው። ይስሐቅ የሞት ነው በዛ ሰዓት በአብርሃም ልቡና የሞተ ነው። ወደ ተራራው ጫፍ ወጡ። የታለ አለው። ልጄ እውነቱን ልንገርህ መስዋዕትም አደረገው አንተን ነው አለው። እንግዲያ አባቴ እኔ ቁልጭ ቁልጭ እያለ ከእግዚአብሔር ጋር እንዳትጣላ በጀርባ ያደርገኛል። ዳቦ ሲቆረስ በምን በኩል ነው የሚቆረስ? ቤት ውስጥ ገልብጠው ገልብጭው። እንደሱ አይደለም ብላችሁ ያወራችሁ ሰዎች የላችሁ? ዳቦ ሲቆረስ እንዴት ነው? ተደፍቶ ነው በፊት ለፊት ነው። ያ የይስሐቅ ምሳሌ መስዋዕት ነው ራሱ ቤት ውስጥ የምታደርጉት። ኦርቶዶክሳውያን በእያንዳንዱ ነገር ላይ የምታደርጉት የእግዚአብሔር ምስጢር ነው የሚነገረው። በተዋህዶ የእግዚአብሔር ምስጢር ነው። በኦርቶዶክስ የእግዚአብሔር ምስጢር ነው። በሌሎች እምነቶች የሰው ታሪክ ነው የሚወራው። ልዩ ናት ተዋህዶ፣ ልዩ ናት ኦርቶዶክስ፣ ልዩ ናት እምነታቸው። በዚች እምነት ውስጥ ያደረገ ክብር ምስጋና ይግባው። ይስሐቅን ሊሸዋ ማለን እጁን በዘረጋ ሰዓት የእግዚአብሔር መልአክ መጣና የአብርሃምን እጅ ያዘው። ተው በልጅ ላይ እንዳች አታደርግ። ያው አለው ነጭ በግ በተራራው ላይ ቀንዱ በምን ተይዟል ይላል? በእፀ ሳሪቅ ባህረግ ነጭ በግ። ይህን አባቶቻችን ሲነግሩን ምን አሉ? ነጩ በግ ምሳሌነቱ ለማን ነው? ለመድኃኒታችን ለኢየሱስ ክርስቶስ። ክብር ምስጋና ይግባውና ነጩ በግ የኢየሱስ ክርስቶስ ምሳሌ ነው። የተያዘበት ሀረጉ ደግሞ እፀ ሳሪቁ የማ ምሳሌ ነው? የእመቤታችን ሀረግ ወይን ነው ምንላት እኛ አረግ እመቤታችንን የወይን አረግ ጽጌ ላይ ዘመነ ጽጌ ሁሉም ዘመን አለው። አሁን ዘመን አስተሎ እያበቃ ዘመነ ጽጌ ላይ በጠዋት ብትሰሙ እሴት ጸጋኪ እየተባለ በየዕለቱ ከሚዜም የዕለት አለ የመድኃኒዓለም ቀን የቅዱሳን የሰማዕታት ቀን የእመቤታችን ቀን ይባላል። በዘመነ ጽጌ ደግሞ ሀረግ ወይን ይባላል። ሀረግ የተዋህዶ ሚስጥር ይሄ ነው። ታዲያ ቆይ ልንሄድ እንጂ የአቤል እና የቃይል ነገር ስንዴ ይዞ ቢመጣ ኖሮ አያችሁ መስዋዕቱ ስለነበረ ይቀበልለት ነበረ። እግዚአብሔር አድሎ የለውም፣ አልተቀበለውም። እንክርዳዱ ለመስዋዕት አይሆንም። እናንተ ግን ምንድን ነው ይዛችሁ የምትመጡት መስዋዕት? መቅደስ እኮ ልባችሁ ነው። አንተም ታቦቱ ለመንፈስ ቅዱስ ይላችኋል እኮ እናንተ ራሱ ምን ይዛችሁለታል? ወጣቶች
መጣችኋል የኦርቶዶክስ ልጆች ምን መስዋዕት አደረጋችሁ ባፋችሁ ዛሬ ምን ገባ ምን በላችሁ ምን ጠጣችሁ በእጃችሁ ዛሬ ምን ሰራችሁ ሰው አስር የስሜት ህዋሳት አሉት ሳይንስ አምስት ብቻ ነው የሚያውቀው ይደርስበታል አስር አሉ በአስሩ የስሜት ህዋሳት ምንድን ነው ዛሬ ለእግዚአብሔር ያቀረበ አሁን ጥሩ መስዋዕት እያቀረባችሁ እልል እያላችሁ እያጨበጨባችሁ ሁሌ ይኸው ነው ብዙዎች መጫት ይረከሷል በሐሽሽ መቅደስ ሰውነታቸውን አሳልፈዋል እግዚአብሔር እንደ ቃየል አይመለከታቸው እንደ አቤል የሚመለከትህ አቤል በወጣትነቱ ማንም ሳያስተምረው አቤልን እኮ ማንም አላስተማረው የአቤል እምነት ከሁሉ የበለጠ ሆኖ ተመስክሮለታል ከልቡ እኮ አስርጾ ማንም ሳያስተምረው ንጹህ መስዋዕት ለእግዚአብሔር ይዞ መጣ አስረጸ ጽድቀ እምሃበ ነፍሱ ይለዋል ጽድቅን ከልቡ ነው ከነፍሱ አውጥቶ እግዚአብሔር ቅዱስ ነው ቅዱስ መስዋዕት ያስፈልገዋል ንጹህ ነው ንጹህ መስዋዕት ያስፈልገዋል አንተም ለእግዚአብሔር መስዋዕት ነህ አንቺም ለእግዚአብሔር መስዋዕት ነሽ በዝሙት የረከሰ አንደበት በእግዚአብሔር ፊት ዋጋ የለውም በጫት የቆሸሸ አንደበት በእግዚአብሔር ፊት ዋጋ የለውም በቤታችሁ ጨሌ ያስቀመጣችሁ በእግዚአብሔር ፊት ዋጋ የላችሁ በዘር የታጠናችሁ በዘር አምልኮ የረከሳችሁ እኔ አማራ እኔ ትግሬ እኔ ኦሮሞ እኔ ከምባታ እኔ ሀዲያ እኔ ወላይታ ወይም እኔ ሶማሌ ብለህ በዘር ውስጥ የረከሰ እግዚአብሔር በአንተ ውስጥ የለም ለምን ሰውን እኩል አድርጎ ፈጥሮታልና ክብርና ምስጋና ለእግዚአብሔር ይድረሰው ተረከሰ አስተሳሰብ ውስጥ እግዚአብሔር አይገባም ምን መስዋዕት አመጣ? እጆች ምን ሰሩ ዛሬ? አንደበት ምን ሰራ? እዚህ አብይ ነገር ማፍቅሙ አናራስ የርቃና ባለቤት ባርማት መስፋ ታፋችሁ ክፉ ቃል አይውጣ ተባለ ዛሬ ስንት የተሳደባችሁ? ዛሬ ስንት የክፋት አወራችሁ? ሰይጣን እንደሆን ማጣላት ነው ለማለት ሁለት በጣም የሚጓደዱ ወንድማማቾች አሉ። ደግሞ የሚገርማችሁ መነኮሳት ናቸው። ሰይጣን እንዴት አርጎ ያጣላቸው? እንዴት አርጎ? በመጽሐፈ መነኮሳት ያለ ነው። ሶስት ታላላቅ መጽሐፍት አሉ መጽሐፈ መነኮሳት። አንደኛው ማሪሳት ነው። ሁለተኛው ፊልክሲዮስ ነው። ሶስተኛው አረጋዊ መንፈሳዊ ነው። እነዚህ ለሰው ልጆች መመሪያ ናቸው። ሁለቱን ለማጣ ሰይጣን ሲያስብ አንድ ቀን ምን አደረገ? ታላቅየው ታናሹን ወንድሜ አለ መጽሐፍ ማይበት መብራት አምጣልኝ አለ። ያ መብራት ይዞ ሲመጣ ሰይጣን ሰው መስሎ ጠቅለ ይጠበቀ ልክ መብራቱን ይዞ ሲመጣ እግሩን ላከና ሾኬ ነው ግን ላይ ነው ጣሉ መብራቱ ጠፋ። አሁን ያ ወንድም ይየው መነኮሳት የሥጋ ወንድም አንዱ መነገራችን ላይ አብረው ያሉ ናቸው። ወንድም ብላችሁ ወንድምነት ቆይ ሥጋ ብቻ እንዳይመስላችሁ ይህ ዘመኑ ተረት እኮ ነው የሚያመጣት ነገኞችን ተናግሬያለሁ። እህል ገዝቼ ሚስቴ ማሳበርኳት ያለው ሰው ታሪክ ወይቻሉ መናገር ከጀመረ ሰው ቤት ነው ፈንሻለ ወደ ያቃታና ልጅ ምንም ቻሉ ያቃታብኝ ይችላል እናቃታ አሰማን በትቻ ነው ማ እዚህ ነው ዘመረ ነው አሁን ታቦት የተከለ ነው እዚህ አሁን ንገረን እኮ ነው ነገሩ አቤት ለመሳቅ ነው ወጭ እንዲህ ሆነልሽ ይኸውልሽ እናቴ ማነሽ የጠየቅሽኝ ቆይ ልንገርሽ ፈንድሻ በላ ሰው ቤት ቆሎ ከዛ በኋላ ምንድን ነው ያለ ፈንድሻ ቆሎ የት ነው የሚገኝ? ሱቅ እኮ አለ በቆሎ በቃ በዘይት አድርጎ መጥበስ ነው። ጥሩ ገዛና ቤት ገባና ረጉድ ነው የበላው ልጅ ፈንድሻ እስኪ ቆይ ልብ ለሚስቱ በቃ ሲቆላ መከደን አለበት ይፈነዳል። ጧ ሲል ልታመጣ እዛ ትሮጣለች። ጧ ሲል እዛ ትሄዳለች። ጧ ሲል እዛ ትሄዳለች። ቁጭ ብሎ ሌባ ላይ የጠበቀው ባል እብድ እህል ገዝቼ ሚስቴን አሳበርኳታል። ማርክስስ ሌኒንስ ኤንግልስ ይሉናል። የማኦ ፍልስፍና ይሉናል። የሶሻሊስት አብዮት ይሉናል። ኢትዮጵያ የራሷ የሆነ የተተከለ የጸና
ከዛስ እብደል ገዞ ትውልዱን ያሳብዱታል እግር አጥሞ የሚቀበል ትውልድ እግር እንዲቆርጥ ያረጉታል ታላቁን የሚያከብረውን ትውልድ ታላቅ እንዲንቅ ያረጉታል ለዚህ ነው ኦርቶዶክስ ተዋህዶ ስለማትመች መጥፋት እንዳለባት የሚያስቡት ግን የእግዚአብሔርና ግን የኢየሱስና ግን በድንግል ማርያም የታተመች መቅደስ ነችና አትፈርስም ክብር ምስጋናም ለስላሴ ይሁን ወገኖች ምንድነው ግን እኛ የምናቀርብለት መስዋዕት ሚለው ማሰብ ያስፈልጋል ሰይጣን ክፉ ነውና ያን ሰው ብቻ ምን አረገው መስላችሁ በሾክ ያረገና ጣለው ያጣላል ለፈለገው አሁን ያኛው ታላቅየው ምን አለ አንተ መጽሐፍ ሊበት መብራት አምጣልኝ ስልህ እንዴት መብራቱን ታጠፋለህ ብሎ ተቆጣው መጣው እናንተ ብትሆኑ ተረጋጋችሁ አቶ መብራት አምጡ ተባላችሁ መብራት ይዛችሁ መጣችሁ ሰይጣን እንደሆነ አረጋጋችሁ እናንተ ዝብላችሁ ወድቃችሁ ነው መስላችሁ ሰይጣን ለታለው ሰውዬው አሁን ያኛው መብራት አምጣላችሁ ሰው በጥፊ መጣችሁ ተቆጣችሁ መልሳችሁ ምንድነው ለዚህ ሰው ወነቷን ተናገሩ እንዴት ተመታኛለ አንዱ መልስ ምንድነው አንዱ መልስ ይሄ ነው አይደል እንዴት ተመታኛለ ሌላስ ምን ትላላችሁ መልሽ የማታለው ባይሆን እንኳን ሌሎች መነኮሳት ታሪክ ለኛ ይዘላለን ይወት እንድንኖርስ ምን እናድርጋሉ ተተብ የበቃባት ከሄዱ ቀኛችሁን ሲመታችሁ ግራችሁን ስቆራችሁ የሳ ይሆንልንም ባማሉ በቃ መልሰንም ማታለን አትበሏላችሁ እና ነው ጉዳለን እንጂ አላችሁ አሉ ረዱን ተራና በሽተኞች ናቸው ተኩስ ምግብ ስጣቸው ሰይጣን የፈለገው አሁን ወንድሜ የመለሰልኝ ምን ማለት እንድል ነው ልክለ እንዴት ተመታኛ ለምን ወሱም እንዲማታ ነው ቢጣሉ እንደዛ ላይ ተደረገው ሰይጣን ይሄኛው ሰው ግን ትውት ነበር ትውት ስለነበር ማለት ወንድሜ አትቆጣ አትማታ መጀመሪያ መብራቱን አመጣው እኔ ነኝ አያት እኔ ነኝ የፈለገው ግን ሰይጣን ምን ነው ጨራሽ ሰው ወንድም ተመታኛለህ እንዴ አያት ምን ነው ይሄ ሰው ዘተናው ነው ወንድሜ ቀደም መብራት ስለመጣው ስለ እኔ አሁንም እየጫወታለሁ እባካችሁ ተቆጣለውና መብራት ይዞ መጣ ይላል እሚገርም ታሪክ ነገራችሁ ለዛ ቀን እንደሆነ ያ ለሙሰስጋ ሆኖ የመጣው ሰይጣን የዛ የትውቱ መንኩሴ ጠባቂ መልአኩ ያንን ሰይጣን በስጋ ይዞ አስሮ ለሊት ሁሉ ሲለበለው ሲገርፋው አደረ ይላል ክብር ለመስጋና ለእግዚአብሔር ይመስገን በእኛና ነው በእናንተ ላይ ትውታን ሆኖ እንጂ ሰይፈሩ መከራፈው የተዋህዶን ነገር የሚነካ የኦርቶዶክስን ነገር የሚነካ ዝም ብሎ የሚቀመጥ እንዳይመስላችሁ ከኛ ግን ንጹህ መስዋዕቱ ትህትናው ካቀረበን እግዚአብሔር ደግሞ ስራው ይሰራ መልአኩ ስራው ይሰራ ክብርና ምስጋና ለስላሴ ይሁን ስሙ የተመሰገነ ይሁን አረ የጣይንና ያለ ነገር ሞቶ ሳለ ይናገራል እኮ በሱ ልቋጭ መስዋዕቱን የአቤልን ወደደ እግዚአብሔር የቃይልን ግን አልተመለከተ ብዙ ቅዱሳን ለእግዚአብሔር መስዋዕት አቀረው እግዚአብሔር ወደላቸው ዘሌዋውያን ዘጠኝ ላይ ብታዩ ቁጥር 24 ሙሴና አሮን መስዋዕት አቀረቡ እግዚአብሔር ከሰማይ እሳት አውርዶ በእናላቸው ህዝቡ በአጠቃላይ እልል አሉ ሰገዱ ይላል ክብርና ምስጋና ለሰላሴ የሙሴና አሮን በረከት ይደርባቸው ቅዱስ ዳዊት ባንገወርና ኢያቡሳዊት ባንገወርና እንደውም ይሄ ቃል ይገርማችኋል ቅዳሴ ስንገባ መጀመሪያ ገና ካህኑ ከሚጸልየው መጀመሪያ ቅዳሴ ከመገባቱ በፊት በቀርሜሎስ ተራራ የኤልያስን መስዋዕት ባንገወርና የዳዊትን መስዋዕት የተቀበልክ አምላክ ሆይ ይህን መስዋዕትን ተቀበልልን ይቅር በለን እያለ ይማልዳ ባንገወርና ምንድን የሆነው ለባምላክ ዳዊት ምንድነው የሰራው በረከቱ በእውነታችሁ ይደር የቅዱስ ዳዊት ምንድነው ያደረገው እግዚአብሔር ጋር ተጣላ ዳዊት ከዛ መቅሰፍት መጣ ያን መልአክ የተወዘዘ ሰይፍ ይዞ ሲቀጣው አዘነ ሄደና ኦርናን
አልቀበልም አለ። መስዋዕቱን በዛ ቀረበና ያ የተመዘዘ ሰይፍ ይልቀጣይ ነበር መልአክ ቆሞ መስዋዕቱን አቀረበ ዳዊት አለቀሰ ዳዊት አነባ ዳዊት እግዚአብሔር ሆይ ምረትህን ላክልን አለ። የዛን ጊዜ እግዚአብሔር ከሰማይ እሳት አወርዶ መስዋዕቱን ወላ ለህዝቡ መረፈነ ማዕቱን ተከለከለ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ይህ ታሪክ በአንደኛ ዜና ታገኙታላችሁ ምዕራፍ 21 ቁጥር 26 ሶሎሞን ጠቢቡ ሶሎሞን በረከቱ ይደርባችሁ። ሶሎሞን ጠቢቡ ምንድን ያደረገው ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 1 ላይ መቅደሱን ሰራ ቤተክርስቲያኑን ሰራ መቅደሱን ሰራ ቤተክርስቲያን በአዲስ ኪዳን መቅደሱን ከሰራ በኋላ መስዋዕት አቀረበ። የደህንነቱን የሚቃጠለውን መስዋዕት አቀረበ። እግዚአብሔር ከሰማይ ወርዶ ተቀበለለት። ክብርና ምስጋና ለስላሴ ይሁን። በአንደኛ ነገሥት ምዕራፍ 18 ቁጥር 38 ላይ ቅድም የነገርኳችሁ በቴስቢ ዘገለዓድ የነበረው ቀናኢው ነቢይ ኤልያስ መስዋዕት አቀረበ። ያውም ዝናብ የሚሰጠን በዓሊም ነው ብለው የበዓሊም ካህናት ምንም ነገር ማድረግ ባልቻሉበት ሰዓት እሱ ግን የአብርሃም ይስሐቅ ያዕቆብ አምላክ ነው መስዋዕቱን ተቀበልልኝ ቢል መስዋዕቱን ተቀበለለታል። ለእኛም ይቀበልልን። የሰው ልጅ ትልቁ ነገሩ እግዚአብሔር ለምናውን ሲቀበልለት መስዋዕቱን ሲቀበልለት ጭብጨባችሁ መስዋዕት ነው። እልልታችሁም ለእግዚአብሔር የሚቀርብ ነው። ጧፋችሁም ለእግዚአብሔር የሚቀርብ ነው። ስጦታችሁ ቅድም በምዕራፍ 4 ስለነበረው የምታመጡት ስጦታ ሁሉ በእግዚአብሔር ፊት ዋጋ ያለው ንጹህ ሆኖ ግን ሲመጣ ነው እግዚአብሔር የሚቀበለው። ለዚህ ነው በኦርቶዶክስ ተዋሕዶ ቤተክርስቲያን የተሰረቀ የማይሆን ገንዘብ ከመባ አይቀላቀልም፣ መባም ተደርጎ አይሰጥም። ሞቶ ሳለ ይናገራል ያለው እንግዲህ ቅዱስ ጳውሎስ አቤል ሞተ፣ ወንድሙ ገደለ። ግን አቤል ትልቅ ቦታ ላይ በእግዚአብሔር ዘንድ ነው ያለው። ሞቶ ሳለ እስካሁን ይናገራል ሲናገር ብርሃን ዓለም ጳውሎስ ሐዋርያ የአቤል ነገር እስከ ምጽአት ድረስ ሲነገር የሚኖር ነው። ቃየልና አቤል እንዳልኳቸው ወንድማማቾች ናቸው። እንዴት እንደገደለው ታሪኩን ታውቃላችሁ። ና እሸት ሄደን እንብላ፣ እንኩቶ አድርገን እህል እንብላ ነው። ምክንያቱም ምን አለ ቃየል፣ መስዋዕቱንም እግዚአብሔር አልወደደለትም። አባቴ ቢያደላ በኔ፣ እናቴ ብታደላ በኔ፣ እግዚአብሔር ቢያደላ በኔ። ጸባውን እኮ ሳያስተካክሉ አንዳንድ ሰዎች ዝም ብላችሁ እግዚአብሔር እንደበደላችሁ አድርጋችሁ ምታውሩ ሰዎች አላችሁ። ያልተስተካከለ ነገር እየሰራችሁ አሁን አንዳንድ ትዳር የያዙ ሰዎች ሁል ጊዜ የቆመጠጠ ህይወት ይኖራቸው። መጀመሪያ እግዚአብሔርን አልጠየቁ፣ አሁንም አይጠይቁ። ስለዚህ እግዚአብሔር እኔ ምን ውስጥ ነው የከተተኝ ብለው ያስባሉ። እግዚአብሔር አለም የከተተ ራስ ነው የገባው፣ ራስሽ ነሽ የገባሽው። ጸሎት አልሰጣችሁም ለእግዚአብሔር መጀመሪያ ልመና አላቀረባችሁ፣ ተኩላችሁ ታደርጉታላችሁ። ከዛ እግዚአብሔር ማናረፍ ትጀምራላችሁ። ቃየል አማር እግዚአብሔር እንዲያደርግ የለ አይደለም፣ እሱ የሰራው ስራ ነው። ጭንቅ ብሎ ተናዶ የአቤል መስዋዕት እግዚአብሔር ሲቀበልለት እሳት ወርዶ ሲበላ ቃየል ተክዞ ቁጭ ብሎ ሳለ አሞራ መጣና ጭራሽ ያንን እንክርዳድ ይበትነው ጀመር። ድንጋይ አነሳና ወረወረና ሲመታው አሞራው ሞተ። እንዴ ረካይ ማንም የመግደል አለ? ጭራሽ የሱን ሰይጣን እንደ አንድ ሰውና እንደ አሞራ ተመስሎ አንዱ አንዱ ሲገለው አሳየው። ከዛ ሰይጣን መጣና ምን አለ? በደከማችሁበት ሰዓት፣ ጭንቀት በከበባችሁ ሰዓት መጠንቀቅ ያለባችሁ ሰይጣን መናፍቃን እንዳይልክባችሁ። ብዙ ሰዎች እምነታቸውን ሊቀይሩት በሆነ ጉድለት ሰዓት፣ በደከማቸው ሰዓት፣ ባዘኑ ሰዓት፣ ጥሩ ነገር በሚፈልጉ ሰዓት ይመጣና ሰይጣን ከእምነታቸው ያወጣችሁ ከቤታቸው ይለያቸዋል። ቃየል ተክዞ ቁጭ ብሎ ባለበት ሰዓት ሰይጣን መጣ። ወደ ቃየል ቀረበና ምን ታተክዘክ ኦ አዛ አንተ ቃየል አንተ ጎበዝ አንተ ወጣ አንተ ጀግና ለምን ትተክዛለህ? አሁን
ሰይጣን ዝም ብሎ መጥቶ ይወስደናል ብላችሁ እንዳታስቡ። ለውጡ ባለፈው ስንል ነበር ሰይጣን አዳምን ያፈረ ሲጥል አሳስቶ ነው እንጂ እኔ ሰይጣን ነኝ ብሎ አይመጣም። ብዙ ሰዎች ይሄን ልታውቁት ይገባል። ሌባው ላይ ይመጣል። ዮሐንስ ወንጌል ምዕራፍ 10 ምንድን ነው የሚያስተክዝህ አለው። አንተ ታይ ከፈለግ አይደለም ሉድን አቤልን ከገደልከው እኮ ሁለቱንም መውሰድ ትችላለህ። ሁለቱንም ሴቶች መውሰድ ትችላለህ። ለካ እንዲማና ለካ ስለዚህ ወንድሙ ሊገለው አሰበ። ኦርቶዶክሳዊ የተዋህዶ ልጆች ዛሬ ሰይጣን ገሎን ሊወርስ ቦታችን ይዛል። እግዚአብሔር ግን ምን እንደምታደርግ ታውቃላችሁ? አሰፋ ያለንበት ይህ ቅዱስ ስፍራ ሰይጣን በራሱ መንገድ ሊወስደው ነበር፣ ግን ሁለቱን ወንድሞቻችንን ወደ ሰማይ ወሰደና እግዚአብሔር ይህን ቦታ እንደገና ለእኛ ለሁላችን ይሆን ዘንድ ሰጠ። ክብርና ምስጋና ለሰማይ ተራራ ይድረስ። እግዚአብሔር አሰራሩ ረቂቅ ነው፣ አናውቀው። ድንቅ ነው፣ ግሩም ነው። ልብ አምላክ ዳዊት በሩም ወደ እግዚአብሔር ግሩም ግብርከ፣ በሩም ወደ እግዚአብሔር ግሩም ግብርከ፣ እግዚአብሔርን እንዲህ በሉ ስራ ግሩም ነው በሉት ይላል። ምን በሉት? እግዚአብሔርን ስራ። ስራ ምንድን ነው? ግሩም የሆነውን ስራ ያድርግላችሁ፣ በሕይወታችሁ ሁሉ አይለያችሁ። ወትዞረዱ ቃየል አቤልን ገደለው። ከዛ ሎ ሲሄድ እግዚአብሔር በደመና ተገለጠ፣ ቃየልንም ጠየቀው። ቃየልን ወንድም አቤል የት አለ አለ። ቃየል አቤል ወንድም የት አለ? የት ነው ወንድምህ? አይቴ ሁከ አቤል የት አለ ወንድምህ? የቃየል መልስ ገሎት እኮ መጥቶ ነው። ውሃ ጠጣ መጀመሪያ፣ ከዛ አንተ ጠጣ ነውና በድንጋይ ገሎት ነው፣ ወንዝ ዳር ገሎታል። ያያል ዛሬ እያየናቸው የሞቱብን ኦርቶዶክሳውያን ብዙ ናቸው። ሳናያቸው የተገደሉትም ብዙ ይሆናሉ። ግን ማናያቸዋል? ማናያቸዋል? እግዚአብሔር ያያል። የቃየል መልስ ትዕቢት ነበር። የመለሰው መልስ ወንድምህ አቤል የታል ሲለው አረሩ አቃሊሁ ለአቤል እኔ የአቤል ጠባቂ ነኝ። ለእግዚአብሔር ኮኑ ሚ እኔ የአቤል ጠባቂ ነኝ ወንድሙን ካልጠበቅ። እሺ ቃየል፣ የእግዚአብሔር መልስ ጠባቂው ካቆምክ ማን እንድትገለው ስፈቀደል? ለምን ገደልከው? ዛሬ ብዙዎች ልክ እንደ ቃየል ደም በማፍሰስ የሚረኩ ግን ሲታወቁ የሚኖሩ ናቸው። የሰው ደም የፈሰሰበት መሬት እህል አበቅልም። የተረገመ ነው የሰው ነፍስ የሚያፈስ የሰው ደም የሚያፈስ ነፍስ የሚያጠፋ። አዳም አዘነ፣ አቤል አልወጣም ወደ ቤት ልቡ እኖ ታወከ። ወጥቶ ሲሄድ ወደ ወንዝ ሄዶ ሲደርስ ደም አይቶ ልጁ አቤል በዛ በድንጋይ ተከስክሶ ደሙ ፈሶ ሞቷል። አቤል ተናገረ ሞቶ ይላችኋል ቅዱስ ጳውሎስ። እዚህ ጋር ነው የተናገረው። አንደኛው የተናገረው አቤል እዚህ ነው። አዳም አባቱ መጣና ምን አለ? አቤል ወለ ማኑ ቀተለከ ሞት አገኘው፣ አለቀሰ። ልጅ አቤል ማን የገደለ ወዮ ልጅ ብሎ አነባ። ያኔ ያ የሞተው አቤል ድምፅ አሰምቶ ቃየል ወየ ቀተለኒ ወንድሜ ቃየል ገደለኝ ብሎ ተናገረ። የሞቱ ሰዎች ዝም
ዝም ብለው የሚቀሩ እንዳይመስላችሁ ይናገራሉ ሰማይታት ይናገራሉ ቅዱስ ጊዮርጊስ ይናገራል ቅዱስ ክርስቶስ ሰምራት ይናገራል አርሴማት ይናገራል ቅዱስ ቴዎድሮስ ይናገራል መርቆሬዎስ ይናገራል ሰማይታት ይናገራል ቅዱሳን ይናገራሉ የኦርቶዶክስ ተዋሕዶ ሲያልዩ የሚያረጋት ለምን ነገራችሁ ከሞቱት ሰዎች ጋር በየጊዜው እንገናኛለን ሞተዋል ግን የዛሬ አመት የሞቱት እናቤለን ስናስታውስ ቅዱሳኑ ስናስታውስ እዚህ የሞቱት ሁለት ወንድሞቻችንን ስናስታውሳቸው እነ ወልደ ሰንበትም እነ ሳለ ማርያም ስናስታውሳቸው አሁን እናንተ መስሉ በቃ ሞተው ቀሩ መቃብር ገቡ ይመስላችኋል እነሱ ግን የት ነው ያሉ ከመላእክት ጋር በሰማይ ከቅዱሳን ጋር በሰማይ ከሰማይታት ጋር በሰማይ ክብርና ምስጋና ለእግዚአብሔር ይድረስ የሞቱ ዘመዶቻችሁ የት ነው ያሉት ሲወለድ እየሳቀ የተወለደ እጁ ይለውጣል ምን ትይኛለሽ እጅ አውጣ ነው ያልኩት እየሳቀ የተወለደ የለም ብትፈልጉ በመብራቱ ብትፈልጉ በእጃችሁ አሳዩኝ ነው እያለቀሳችሁ የተወለዳችሁ እስቲ እያለቀሳችሁ ሁሉም ለምን ለምንድን ነው እያለቀሳችሁ የተወለዳችሁት አቤልም ሲወለድ እያለቀሰ ነበር የተወለደው አዎ አዎ ሲወለድ ያለቅሳል የሰው ልጅ እግዚአብሔርን ካመነ ሲሞት ይስቃል እግዚአብሔርን ካመነ ነው እየሞተ ሁሉ አይስቅም ሶሎሞን ከመወለድ ቀን የሞት ቀን ይሻላል ይላል ስንወለድ ከእናት ከአባታችን ጋር ልንኖር ነው ስንሞት ግን ከእግዚአብሔር ጋር ልንኖር ነው የምናለቅሰው ወደዚህ ምድር ስንወለድ ስንመጣ የምናለቅሰው እዚህ ያልነበረን ቦታዬ ነው የምንለው የት ነበር ቦታችን ሰማይ ስለዚህ ሰው ሲሞት በኦርቶዶክስ ተዋህዶ ቤተክርስቲያን ልዩ ክብር አለው ፍታት ይፈታል ነፍስ ወደ እግዚአብሔር ትሄዳለች ተስካር ይደረጋል ቁርባን ይቆረባል የኦርቶዶክስ እምነት ልዩ የሆነ የጸና እምነት ነው ክብር ምስጋና ለስላሴ ይድረስ በሌሎች ሰዎች ግን ይሄ የለም ፍታት የሚባል ነገር የለም ከሞተ ሄዶ እንደ ውጭ ትንሽ እንደ የሚያወሯት ነገር ከኛ ወሰዷት ነው እንጂ ይስቁብናል አሁን ፍታት ስናደርግ ይስቁብናል እኔ እንደውም ባለፈው ስናገር ነበር ድሮ ጀምሮ ነበር የምናገራት ልጅ ሆኜ ገና እዛ ስሬ ሆኜ አንድ ኦርቶዶክስና አንድ እምነቱ ሌላ የሆነ ሰው አብረው ይኖራሉ ጎረቤት ለጎረቤት ታዲያ ኦርቶዶክሱ አህያ ነበረው ሞቶበት ጉርጓር ሊከት እየጎተተ ሲሄድ ያ እምነቱን የቀየረው ሰው አገኘ ምን ነው አህያ ሞተብኝ ወዴት ነው ልትሄድ ነው ጉርጓር ልጨምረው ፍታት ሳታስፈታው አለው ይመቀለል እኮ ታስፈታው አለው ባስፈታው እስባለ እምነቱን ቀየረብኝ እንጂ ብዙ ጊዜ እማያውቁትን ነገር ሊተቱ ይነሳሉ። እማያውቁትን ነገር ምኑ ያውቁታል? ማርቲን ሉተር ሲወለድ እኮ እኛ ኦርቶዶክሶች ደብረ ሊባኖስ ገዳም ብቻ አጠገባችሁ ሰው ደብረ ሊባኖስ ቅርብ አይደለ? ሁሉም ያውቃል። ደብረ ሊባኖስ ስንተኛው ክፍለ ዘመን እንደተመሰረተ ታውቃላችሁ? ደብረ ሊባኖስ ስንተኛው ክፍለ ዘመን ደብረ ሊባኖስ የተመሰረተ የተሰራ ገዳም ነገሩኛ ስንተኛ ክፍለ ዘመን? እሺ አቡነ ተክለ ሃይማኖት የነበሩ ስንተኛ ክፍለ ዘመን? 13ኛ አይደል? ወደ 1260 አካባቢ በሳቸው ይኖሩበት እንጂ ገዳሙ የተመሰረተው በአባ ሊባኖስ። አባ ሊባኖስ አዲስ አበባ ላይ እንጦጦ ኪዳነ ምሕረት ነው መስርተው። አባ ሊባኖስ እንጦጦ ኪዳነ ምሕረት አዲስ አበባ ላይ ነው የማወራው። ይሄ ዘመኑ የኔ ነው የኔ ነው እሱ ተውራ አራተኛ ክፍለ ዘመን ላይ እንጦጦ ኪዳነ ምሕረትን መስርተው አባ ሊባኖስ ወደ ደብረ ሊባኖስ ሄደ። ስሙ የተጠራው በአባ ሊባኖስ አራተኛው ክፍለ ዘመን ላይ ደብረ ሊባኖስን መስርተውታል። ኦርቶዶክሶች እየሰማችሁ ነው? ታሪክ ረጅም ነው፣ ታሪክ ብዙ ነው፣ ደግሞም እንቁ ነው፣ እውነትም ነው። እሱም ኦርቶዶክስ ተዋህዶ ነው። ክብርና ምስጋና ለዘላለም ለእግዚአብሔር ይድረስ። ዛሬ በዘር መጥቶብህ ያንተን
መጀመሪያ መልካሞታ ፍራአለና ሲል ከርሞ አሁን ወርመጣ ከበሩ የነከሌ ነው ሹምሻባው የነከሌ ነው መቋሚያው የነከሌ ነው አልገባህም እንደ አሰሜን ገባለው አለው ሹምሻባው እግዚአብሔር ነው ታቦቱ እግዚአብሔር ነው እልልታው እግዚአብሔር ነው መቋሚያው እግዚአብሔር ነው ጸባጽሩ እግዚአብሔር ነው ተዋህዶ እግዚአብሔር ነው ተርማ ምስጋና ለእግዚአብሔር ይድረስ ስሙ የተመሰገነ ነው አንድ ነገር ልንገራችሁ በዓለም ብዙ እምነቶች አሉ። ብዙ እምነቶች የፈለጋችሁትን ልታውቁ ትችላላችሁ። የመሰረታቸው ሰዎች አሉ። ሌላ ቀርቶ ጥንት የተመሰረቱ እምነቶች በኢንዲያ፣ በቻይና ያሉ እምነቶች ሁሉ በሰው የተመሰረቱ ናቸው። መስራቻቸው ይታወቃል። እከሌን እምነት መመስረተው ይታወቃል። የከሌን እምነት መመሰረተው ይታወቃል። የከሌን እምነት የኦርቶዶክስ የተዋህዶ እምነት ማመሰረተ ይታወቃል። ሰው ወይስ አምላክ ማነው? እሱ ክብርና ምስጋና ለስሙ ይድረስ። እዚህ አቶ ከሌ የለም፣ አቶ ከሌ የለም። በኦርቶዶክስ ውስጥ አቶ ከሌ የለም፣ ወይዘሮ ከሌ የሉም። ኦርቶዶክስ ጋር የለም። ቡዳ ብትለው ቡዳ ነው የመሰረተው። ሽንቶ ብትለው ሽንቶ የተባለ እሱ ደግሞ ስሙ የማያምርም ሽንቶ ዝም ይባላል። እምነቱ ጃፓን ውስጥ ነው። ሽንቶ ነው። ዞሮአስተር በፈርሻ ዞሮአስተር ነው የመሰረተው። የእስልምና እምነት ነቢዩ መሐመድ ናቸው። የፕሮቴስታንት እምነት ማርቲን ሉተር ነው። የካቶሊክ እምነት ሊዮ ነው። የተዋህዶ እምነት ኢየሱስ ነው። ክብርና ምስጋና ለእግዚአብሔር ይድረስ። እቺ ቤተ ክርስቲያን የእግዚአብሔር ናት። ሰይጣን ግን በብዙ መንገድ ይመጣባል። ነገሩ ቃይልን አያየ መስዋዕቱንም አያየ አንተ አሚ አሚ ነህ እውነተኞች ነው። ስሜታዊ ያለ እውቀት ካላወቃችሁ ሃይማኖታችሁ ካላወቃችሁ ምንም እውቀት የላችሁ። እኔ ቢቸግረኝ እያንዳንዱ ሰው ለውጥ ይገባል። የቅድመ መምህር ስርዓት የተናገረው መጽሐፈ አሚኖ ስርዓት እያንዳንዷን ነገር ጻፏል። እስቲ የኦርቶዶክስ እምነት እንዳቀው የምናደርገው እኛ እኮ ልንገራችሁ፣ አፍሪካን ኦርቶዶክስ ክርስቲያን ማድረግ ነበረብን። መላ አፍሪካን የተዋህዶ እምነት ተከታይ ማድረግ ነበረብን። ሰነፎች ነው እንለወጥ፣ እንነሳት፣ እንወቅ። ይህን የያዛችሁትን ጧፍ አፍሪካን እናበራበታለን። መላው ዓለም የምናበራበት ጊዜ ይመጣል። ሃዋርድ ዩኒቨርሲቲ የተማርኩበት ዩኒቨርሲቲ ነው። እዛ ውስጥ ከሚሰጡ ትምህርቶች ሴቭ ሪሊጅን የሚባል ትምህርት ይሰጣል። ከዛ ቴክስት ቡክ መካከል አንዱ ፕሮፌሰር ራቢቱ በተባለ የተጻፈ ነው። ፕሮፌሰር ራቢቱ ኒው ጀርሲ ያለው የፕሪንስተን ዩኒቨርሲቲ ፕሮፌሰር ብዙ ምርመራ አድርጎ ስለነቶ ይጽፏል። ሌላ ቀርቶ አሁን ይሄ የአንዳንድ እምነቶች ውስጥ ይሄ መንፈስ ቅዱስ መጥቶ የመደረስ የመጨፈሩ ነገር ሁሉ እንዴት ሆኖ እንደገባ ሚጽፍ ነው። ብቻ እዛ ላይ የፈለኩትን ነገር ልንገራችሁ። ከሱ በፊት አሜሪካ ውስጥ የነበሩ ጸሐፍት እንደ ፈላስፎችም ናቸው። መንጋው አንድ እረኛው አንድ ይሆናል የሚለው ይህን ቃል አለ። እንዴት ነው ይህን ቃል መንጋው አንድ አማኑ አልፏል፣ እረኛውም ደግሞ ክርስቶስ አንድ ይሆናል ራሱ ክርስቶስ የተናገረው ቃል መቼ ነው የሚሆነው? እንዴት ነው የሚሆነው ብለው አጥንቶ አጥንቶ ምን ብለው ጽፏል? መንጋው አንድ የኦርቶዶክስ ተዋህዶ ቤተክርስቲያን እምነት የአቢሲኒያ ኦርቶዶክስ ተዋህዶ እምነትን ዓለም ሁሉ በአንድ መልኩ ብቻ ይዘዋል። የኦርቶዶክስ እምነት ይከተላል። እረኛው እግዚአብሔር አንድ ይሆናል ለሕዝቡ ሁሉ ይጽፈዋል። ይሄ የቆየ ታሪክ ነው። ወደፊት ይቀጥላቸዋል። ክብርና ምስጋና ለእግዚአብሔር ይድረስ። እምነትህን ወቅ፣ ራስን ወቅ። ፈላስፎች ሶቅራጢስ የሚባል ፈላስፋ ተቀመጠ። አፖሎ አደልፋይ መቅደስ በር ላይ ሲሄድ የተጻፈ ጽሑፍ አየ። በግሪክኛ የተጻፈ ነው። ኖቲ ሳውቶ ይላል ግሪክኛ። በእንግሊዘኛው ነው ዳይሰልፍ ራስን ወቅ ራስን ወቅ። ከዛ በኋላ ተነሱ ሶቅራጢስ እንዴት ነው ራሴን ማቆም ብሎ ሲመረምር መጨረሻ ደውም ፕሌቶ ስለሱ ሲጽፍ በሪፐብሊክ ላይ ምን ይላል? ፕሌቶ ሶቅራጢስ መጨረሻ ምንም አላወቅም አይነት ነገር ይላል። ለምን? የእውቀት ሊሚቴሽን አለ፣ ትንሽ መሆን አለ፣ የሰው ልጅ የተወሰነው አለ። ፈላስፎች እንኳን በራሳቸው መንገድ ሄዱ። እኛ ደግሞ የእግዚአብሔር ሰዎች የእግዚአብሔርን ቃል ይዘን የኦርቶዶክስ ተዋህዶ ቤተክርስቲያን እምነትን ሲኖዶሱ ቢጠነክር አባቶች ቢበረቱ
ምእመናን ምርበረታ አፍሪካን አይደለም መላ ዓለም ኦርቶዶክስን ይፈልጋታል መላ ዓለም ተዋህዶን ይፈልጋታል ለዚህ ነው ግዕዛችን የሚጠናው ለዚህ ነው የኢትዮጵያ ክርስትና የሚጠናው እሱም የኦርቶዶክስ ተዋህዶ ቤተክርስቲያን ነው ክብርና ምስጋና ለእግዚአብሔር ይድረሰው ስሙ የተመሰገነ ወንድም አቤል የታለ ሲለው ቃየል እኔ ወንድም የጠበቀለው ማለት ማን ይጠብቀው ነው ወንድም እናንተ ካልተጠባበቃችሁ ማን ይጠባበቅ ነው ኦርቶዶክሳዊ ትተዋወቃላችሁ ነው እንደ ቃየልና እንደ አቤል አይደላችሁ ያደርጓችሁ የሚሞክሩ ሰዎች ይኖራሉ እኮ እናንተ ግን እንደ ሐዋርያት እንደ ነቢያት እንደ አባቶቻችሁ በፍቅር ይኖሩ እግር አጥቦ ይኖሩ እነሱ ካልጋ ወርዶ እንግዳ የሚያስተኙ ልብሳቸውን ገፎ የሚሰጡ ለተራበ የሚያውሉ አቤት የኢትዮጵያ ልጆች እነዛ የጥንቶቹ እነዛ ዓለምን የረዱት እነዛ በዓል የሚያከብሩት ሰንበት የሚያከብሩት ምድራቸው የበረከት ህይወታቸው የበረከት ልጆቻቸው የበረከት ከብቶቻቸው የበረከት መሬታቸው የበረከት አቤት ረሃብ አልነበረም ዛሬ ነው ያመሰ የአባቶቻችን መንፈስ በሌና በእናንተ ነው እኔ የአቤል ጠባቂው ነኝ እንዳለው እንደ ትንቢት ነው ተዋህዶ ሱቃችሁን ትተዋወቃላችሁ ነጋዴዎች ትተዋወቃላችሁ ሱቃችሁን ምን ማለት ነው ምን ማለት ነው ሱቅ የሚሸጡ አሉ አይደል እንዴ ሱቅ ሲሸጡ ከማሱቅ ነው መገዥው ይለሽ እናንተ ቤት እኮ ሰው ላይመጣ ይችላል ላይመጣ ይችላል አሜሪካ ነገር አይሁዶች ጻባታችን ያቁችናል የሁሉ ታሪክ ይገርማል ምን አላሉ ትንሿ በረዶ አለ ከማያን ስትንከባለል ትልቅ ትሆናለች ትልቅ ትሆናለች እዚህ ጋር የአይሁድ ላውንደሪ ቤት ካለ ልብስ ማጠቢያ የሌላ ቢኖር አጠገቡ ጎረቤቱ አይሁዶቹ የሚያደርጉት ማለት ነው አጠገቡ የሌላ ቢኖር የለም 50 ኪሎ ሜትር ነው እዛ ያደረሰው ኃይለኞች ናቸው እሱን ይዘው ኢትዮጵያ ውስጥ ኦርቶዶክሱን ከቢዝነስ ውጭ ለማድረግ ለማዳከም የሚሰሩ ሰዎች አሉ ኦርቶዶክሱን ዝም ብሎ ለማኝ እንዲሆን ዝም ብሎ ቆሻሻ እየጠረገ ቢኖር ያደርገው የሚነሳል እኔ አንድ ጊዜ አንድ ነገር ምለዋል ሁሉ ጊዜ ክርስቲያን ተማሪ ከሆንክ አንደኛ ነህ ነጋዴ ከሆንክ አንደኛ ነህ ገበሬ ከሆንክ አንደኛ ነህ በሁሉም ስራ ላይ አንደኛ ነው መሆን ያለብን ክርስቶስ ራሱ ኃያሉ አምላክ እግዚአብሔር በብሉይ ነቢያት ቃል ጀምሮ ሲነግረን ቀንድ ነው የማደርግህ እንጂ ጅራት አላደርግህም ብለዋል እግዚአብሔር ከዘላለም ከሁላችን ጋር ይሁን በረድኤትም አይሆን ስራ ወንድምን መጠበቅ እህትን መጠበቅ መዋደድ መፈቃቀር ዛሬ ዓለማችን መራራ ሆነ በርበሬ ውስጥ ሸክላ ይከታል ቅቤ ውስጥ ሙዝ ይከታል የሚበላ ዱቄት ውስጥ አሸዋ ይከታል አፈር ይከታል ይሄን ሁሉ እግዚአብሔር በሚዛን ይሰርቃል ይሄን እግዚአብሔር ሰይፏል ቃየልን እንዳላየው እንዲያ የሚያደርጉትን አያያቸው ዶሮኛ ሀገር ገበያ ሲኬድ ስሬ ገበያ ሰኞ ገበያ በቆርቆሮ ነበር እህል እየተሰፈረ የሚሸጠው ስለዚህ ሰዎች ምን ያደርጋሉ ቆርቆሮን ይገለብጡና ቂጡን ያወጣሉ ከቂጡ እንዲመታውት እህሉ ትንሽ እንደሆነ ያደርጋሉ በጣም ተንኮል ያላቸው ሰዎች አሉ እንደዚህ አይነቱን እግዚአብሔር ጸሎቱን አይቀበሉ ቃየል ነው አይቀበላትም እግዚአብሔር አቤልን መስዋዕቱን ተቀበለ አቤል ሞቶ ሳለ ይናገራል እንደገና የተናገረው ሄኖክ ሰማይን ሲጎበኝ መልአኩ ሲያሳየው ምን ሆነ ይላል ሄኖክ እያየ አንዲት ነፍስ ትጨረጨረለች ደም በሰማይ ዛ መንፈስን ዘመን ነው የማ ነፍስ ናት አለው መልአኩም መለሰለት ያቺ ነፍስማ ዛሄር ዘቀተሮ ኡሁ ወንድሙ የገደለው ይሄው ተናገራለች አሁን በሰባት ካልስ ተሚጠፉ የወንድሞቻችን ነፍስ ይናገራል የኦርቶዶክሳን ነፍስ ይናገራል በኦርቶዶክስ ሞቶ መቅረት የለም በኦርቶዶክስ ዘላለም ያው ሆኖ አሜን ክብርና ምስጋና ለሥላሴ ይሁን